እንደምሰንብታችኋል ክቡራት ተመልካቾቼ፣ ለዛሬ አጠር ያለ ቪዲዮ ይዤላችሁ መጥቻለሁ። ኢት ሴይስ ፎር ዲዛይን ፕሮሲጀር። እንደተለመደው ዩቲዩብ ላይ እንማማር ዊዝ ዮሐንስ የሚለው ጋር በመግባት ሰብስክራይብ ማድረግ ትችላላችሁ። ቪዲዮዎችን ከጓደኞቻችሁ ጋር ሼር ማድረግ ትችላላችሁ። እንዲሁም ያላችሁን አስተያየት ብጽፉልኝ ደስ ይለኛል። በመቀጠል እነዚህ አራት ዲዛይን ሂደቶች ኦር ፎር ዲዛይን ፕሮሲጀሮች የምንላቸው በዲዛይን ሂደት ውስጥ ሁል ጊዜ ያሉ እና ቅደም ተከተላቸውም በጣም ጠቃሚ የሆኑ ናቸው። አጠር ባለ ሁኔታ ለዛሬ እንመለከታቸዋለን ማለት ነው። የመጀመሪያው እንግዲህ ሞዴሊንግ ነው። አንድ ስትራክቸር መጀመሪያ ይወከላል ወይም ሪፕሬዘንት ይደረጋል ማለት ነው። የዛ ስትራክቸር ሪፕሬዘንቴሽን ሞዴሊንግ እንለዋለን። ከዛ በመቀጠል ያ ስትራክቸር እላዩ ላይ ያሉ ሸክሞች ወይም ሎድስ ታስበው ይጫኑበታል ማለት ነው። ስለዚህ ሎዲንግ ነው ሁለተኛው ስቴፕ የሚሆነው ማለት ነው። በሶስተኛ ደረጃ የምንመለከተው አናሊሲስ ነው። ይሄ ደግሞ ሎድድ የሆነው ስትራክቸር ከጫናው የተነሳ ምን ስሜቶች እንደተሰሙት የመረዳት ሂደት ነው የሚሆነው ማለት ነው። በስተመጨረሻ አናላይዝ ካደረግን በኋላ በአናሊሲሱ መሰረት ምን መፍትሄ ሊሰጠው እንደሚገባ የሚወሰንበት ሂደት ነው። ይሄም ዲዛይን የሚባለው ነው። ስለዚህ እነዚህ አራት ስቴፖች ሞዴሊንግ ኤም፣ ሎዲንግ ኤል፣ አናሊሲስ ኤ፣ ዲዛይን ዲ፣ ምላድ ብላችሁ መያዝ ትችላላችሁ ማለት ነው። ይህንን ሀሳብ በተወሰነ መልኩ በምሳሌ ለማየት ያህል አስዩም አንድ ሲምፕል ፍሬም ቢኖረን ሁለት ኮሎኖችና አንድ ቢም ያሉት ፍሬም ቢኖረን እንደምናመለከተው ኮሎኖቹም ሆኑ ቢሙ ስሪ ዳይሜንሽናል ናቸው። ይሄ ማለት ሌንግዝ አላቸው እያንዳንዳቸው፣ ዊድዝ አላቸው፣ ቲክነስ ኦር ዴፕስ አላቸው ማለት ነው። ይሄ ቢም በአንድ ዎል ታይፕ ሎድ ብናደርገው እና አራት ቅድም ያነሳናቸው የዲዛይን ሂደቶች በዚህ ቢም ላይ እንዴት ሊገለጹ ይችላሉ ብለን ማንሳት ብንችል መጀመሪያ የቢሙ ሌንግዝ አለ፣ ዊድዙ አለ፣ ቲክነሱ አለ እንደሚታየን ማለት ነው። እዚህ ላይ አንድ ግልጽ ሆኖ የሚታየን በቢሙም በኮሎኖቹም ላይ የቢሙ ሌንግዝ ከቢሙ ዊድዝ እና ቲክነስ ይልቅ በጣም ይተልቃል። ስለዚህ ቢሙ በስሪዲ ከምንወክለው ይልቅ በአንድ በዋንዲ ኦር በሌንግዝ በላይን ሲምፕል ላይን ልንወክለው እንችላለን ማለት ነው። ስለዚህ ዩዥዋሊ ፎር ስትራክቸራል ሞዴሊንግ ቢምስ ኤንድ ኮሎንስ አር ሪፕሬዘንትድ አዝ ላይንስ ማለት ነው። ስለዚህ ትክክለኛ ላይኑን ሳይዙን ወስደን በላይን መወከል እንችላለን ማለት ነው፣ በዚህ መልኩ ማለት ነው። ሁለተኛው ሪፕሬዘንቴሽን ኦፍ ስትራክቸርስ ወይም ሞዴሊንግ ላይ በጣም አስፈላጊ የሚባለው ኮኔክቲቪቲ ኦር ሳፖርት ኔቸር ነው። ቢሙ ኮሎኖቹ ላይ ያረፈ ነው። ስለዚህ ቢሙና ኮሎኖቹ እርስ በርስ እንዴት ነው የተገናኙት የሚለውን ሀሳብ የሚወክልልን ነው ሳፖርት ኔቸር የምንለው ማለት ነው። ይህንን ሪፕሬዘንቴሽን ወይም ውክልና ለማወቅ ከሳፖርት ወይም ኮኔክሽን ጋር የተያዘ ውክልና ለመረዳት በዚህ ዘርፍ ከፍተኛ ልምዱ ወይም ደግሞ ኤክስፖጀር የሚፈልግ ነው። ብዙ ኤክስፖጀር ያላቸው ወይም ደግሞ የሙያው ኤክስፐርቱ ሲሆኑ ሰዎች በተሻለ ሁኔታ የስትራክቸሮችን ሳፖርት ኮንዲሽን ወይም ኮኔክቲቪቲ ሪፕሬዘንት የማድረግ አቅማቸው ይኖራቸዋል ማለት ነው። አሁን ላይ እንደምንመለከተው ግን ቢሙ ኮሎኖቹ ላይ ቁጭ ያለ በመሆኑ ከኮሎኖቹ ጋር ያለውን ንክኪ እንደ ሲምፕሊ ሳፖርትድ ልንወስደው እንችላለን። ያ ማለት አንዱ ኢንድ ላይ ፒን፣ አንዱ ኢንድ ላይ ሮለር አድርገን በዚህ መልኩ ቢሙን ወክለነዋል ማለት ነው። ስለዚህ ከዚህ በኋላ የምንሰራቸው ስራዎች በሙሉ ስሪዲ ቢሙን እየሳልን ሳይሆን ይሄኛው ላይን እና ይሄኛው ሳፖርት ኮንዲሽን ተጠቅመን የምንሰራው ይሆናል ማለት ነው። ተወክሏል፣ ሪፕሬዘንት ተደርጓል ወይም ደግሞ ሞዴል ተደርጓል ማለት ነው። የመጀመሪያውን ፕሮሲጀር በዚህ ሁኔታ ማስቀመጥ ይቻላል ማለት ነው። ከዚህ በኋላ ቢሙ እንደምንመለከተው የራሱ ክብደት አለው፣ ዩዥዋሊ ሰልፍ ዌይት የምንለው ማለት ነው። ከዛ ደግሞ ላዩ ላይ ያረፈ ወል አለ፣ የዚህ ወል ክብደትም አለ። የቢሙ ሰልፍ ዌይትም ሆነ የወሉ ክብደት እንደምናየው ጂኦሜትራቸው ዩኒፎርም ነው። ከጫፍ እስከ ጫፍ የቢሙ ሌንግዝ ላይ ዲስትሪቢዩትድ የሆነ ነው። ስለዚህ ዲስትሪቢዩትድ የሆነ ላይን ሎድ ይህ ሞዴል ይጫናል ማለት ነው። በዚህ ሂደት ሎድ ማድረግ እንችላለን ማለት ነው። ስለዚህ ሎዲንግ ማለት ስትራክቸራችን ላይ ያለው የስትራክቸሩ የራሱ ክብደት ጨምሮ ስትራክቸሩ የሚሸከማቸው ወይም ደግሞ ትራንስፈር ተደርገው የሚመጡለት ሸክሞች
በአግባቡ ፋክተር ተደርገው መጫን መቻል ማለት ነው። Once our structure is loaded, then the next step is analysis. ቀጥሎ ያለው ፕሮሲጀር ምንድነው? በጫናው ምክንያት ስትራክቸራችን ምን አይነት ስሜት ይፈጠርበታል ወይ ምን አይነት ስሜቶችን ያስተናግዳል የሚለው ነው። እነዚህ ስሜቶች ኢንተርናል ሪስፖንስስ እንላቸዋለን። በጣም የተለያዩ ኢንተርናል ሪስፖንሶች ይኖሩናል። አሁን ላይ ግን እዚህ ሲምፕል ሰፖርት ቢም ላይ በግልጽ የሚታየን ይሄ ጫና ወይም ይሄ ሎድ ቢማችን ላይ ከመአረፉ የተነሳ የመታጠፍ ስሜት ይሰማዋል ማለት ነው። ይሄ የመታጠፍ ስሜትን bending or bending moment እንለዋለን ማለት ነው። during bending ከላይ ያለው የቢሙ ሰግመንት የመሰብሰብ ወይም ኮምፕሬስ የማድረግ ጠባይ ሲያሳይ፣ ከታች ያለው ደግሞ የመለጠጥ ወይም ነው elongate የማድረግ or tense and tension የመሆን ስሜት ይሰማዋል ማለት ነው። በአጠቃላይ bending effect የምንለው ነው። ስለዚህ ከሎድ የተነሳ ቢሙ የተሰማውን ወይም structure የተሰማውን ስሜት ማወቅ ኳንቲፋይ አድርጎ ማስቀመጥ አናሊሲስ እንለዋለን ማለት ነው። ከዚህ በኋላ የሚቀረው የመጨረሻው ስቴፕ አናሊሲስ ላይ የሚመረኮዝ ነው ማለት ነው። በአናሊሲስ ሂደት ውስጥ ሞዴል የተደረገው ስትራክቸር በሎድ አማካይነት የተፈጠረበትን ስሜት ማወቅ ይችላል። ከዚህ በኋላ ያ ስሜት ስትራክቸራችንን የተጫነው ስሜት እንዴት መፍትሄን ሰጧልን የሚለው ሐሳብ የዲዛይን ሐሳብ ነው ማለት ነው። ስለዚህ ለዛ ለአናሊሲስ ወይም ለሪስፖንሱ መፍትሄ መስጠት ዲዛይን ይባላል ማለት ነው። አሁን ይሄ ቢማችን በዚህ መልኩ ቤንድ ሲያደርግ ከፌለሪቲ ለመታደግ የሚያስፈልገውን መፍትሄን ሰጣለን ማለት ነው። ይሄ ዲዛይን ሐሳብ ነው። ይሄም እንደየ ማቴሪያሉ ይወሰናል ማለት ነው። ለምሳሌ እኛ የምንሰራው በሬንፎርስድ ኮንክሪት ስትራክቸር ከሆነ የሬንፎርስመንቱን ግሬድ፣ የኮንክሪቱን ግሬድ፣ የሬንፎርስመንቱን ብዛት፣ የሬንፎርስመንቱ አቀማመጥ፣ የኮንክሪት ክሮስ ሴክሽኑ ሳይዝ፣ እነዚህን ሁሉ ካልኩሌት አድርጎ መወሰን መቻል ዲዛይን ይባላል ማለት ነው። ስለዚህ አራተኛው ስቴፕ ዲዛይን ነው ማለት ነው። እንግዲህ ተመልካቾቼ ይሄ ቢም ዲዛይን በሚደረግበት ሁኔታ ውስጥ አራቱን መሰረታዊ ሂደቶች አልፏል ማለት ነው። መጀመሪያ ሪፕረዘንት ተደርጓል ሞዴል፣ ከዛ በኋላ ሎድ ተደርጓል ያሉትን ጫናዎች ሁሉ አስበን ማለት ነው። ከዛ በኋላ ደግሞ ከተጫነው ጫና አንጻር ውስጣው ስሜቱ ምን ይመስላል የሚለው አንድ ኢንተርናል ሪስፖንስ የሚባለው ቤንድ ሞመንት ወስደን አይተናል። ከዛ ለዚህ ደግሞ ትሪትመንት ወይም መፍትሄ የሚሆነው ኢን ተርምስ ኦፍ ክሮስ ሴክሽናል ሳይዝ፣ ኢን ተርምስ ኦፍ ሬንፎርስመንት አማውንት ኤንድ ሬንፎርስመንት ፕሌስመንት የሚተረጎም መፍትሄ ዲዛይን በሚል ተሰጥቶታል ማለት ነው። ስለዚህ ሁሉ ጊዜ በዲዛይን ሂደት ውስጥ እነዚህ አራቱ ሐሳቦች ይኖራሉ ማለት ነው። ቀረን ተከተላቸው እንደተጠበቀ ይሆናል ማለት ነው። በሚቀጥለው ጊዜ በሌላ ቪዲዮ እስክንገናኝ ድረስ ለዛሬ በዚሁ አበቃለሁ። እንማማር ዊዝ ዮሐንስ ሚለው ጋር ገብታችሁ ሰብስክራይብ እንድታደርጉ በዚሁ ጠይቃችኋለሁ። አመሰግናለሁ።